እግዚአብሔርን አያውቁትም ነበር። ስሙ ደራጎን የሚባል መንፈስ ሰይጣን ያደረበት ዘንዶን ያመልካሉ። ያም ዘንዶ እንደ አሞራ ክንፍ፣ እንደ ውሻ ያለ ጆሮ፣ እንደ ፍየል ያለ ጺም፣ እንደ አንበሳ ያለ እግርና ጥፍር፣ ጅራትም እንደ አዞ ያለ ጥርስ ነበረው። አንገቱም የሰገኑ አይን ነበረ። ያም ዘንዶ ወደ ባህር በወረደ ጊዜ አሳ ነበሪም ቢሆን ወይም ሌላ አሳ በባህር ውስጥ የሚንቀሳቀስ ማንኛውም ነገር ቢሆን አስቀድሞ በተመለከተ ጊዜ ፊት ለፊት የተነፍስባቸው ነበር። በትንፋሹ ውስጥ ያለ መርዙ ነክቷቸው ከሞቱም በኋላ ይበላቸዋል። ከባህር በወጣ ጊዜ ለአይን እስኪርቅ ድረስ ወደ አየር ይወጣል። ንስርም ቢሆን ሌሎችንም አዋፋትም ቢሆን ባየ ጊዜ አስቀድመ እንደተናገርነው እስትንፋሱን ይተነፍስባቸዋል። ዳግመኛም ወደ ምድር ወርዶ አናብስትን፣ አራዊትን፣ እንስሳትን ሲያይ የሚያመልጠው ምንም ነገር አልነበረም። ሰውም ቢሆን ብቻውን ከሆነ አይተወውም። ብዙ ሰዎች ሲሆኑ ግን አይቻለውም፣ እንዳይገድሉት ይፈራ ነበር። የያዘው ግን በላዩ ተቀምጦ ይበላው። በአይኑ ካየ በኋላ ጉድጓድ ወይም በዋሻ ቢገቡ ወደ ተራራ ወደ ኮረብታም ቢወጡ የሚያመልጠው የለም፣ ይበላቸውም ነበረ። የዚያ ዘንዶ ፍጥረቱ እንደዚህ ልዩ አይነት ነበረ፣ የሚያስፈራም ነው። የቤሩት ሰዎችም ደራጎን ለተባለው ለዚያ ዘንዶ እያንዳንዱ ዘወትር እየተፈራረቁ ሴቶች ልጆቻቸውን ይሰጡት ነበር። እንዲህ እየሰጡት ብዙ ቀን ኖሩ። ከብዙ ዘመን በኋላ የአገሪቱ ሰዎች ልጆቹ ባለቁ ጊዜ የሀገሪቱ ሰዎች ገዣቸውን ጌታችን ሆይ እኛ ስለ አምላካችን ለደራጎን ምግብ አድርገን እየሰጠን ልጆቻችን አለቁ፣ አሁንስ እርሱ ወደማያገኘን አገር እንሄዳለን አሉት። አገረ ገዡም እኔን ልትተውኝ አገሬንም ምድረ በዳ ልታደርጓት ነውን? እንዲህስ አታድርጉ አላቸው። እነርሱም አገረ ገዡን ሴቶች ልጆቻችን አልቀዋል፣ እንግዲህ ለደራጎን ምን እንሰጠዋለን? ሚስቶቻችንን እንዳንሰጥ ካለ እነርሱ መኖር አንችልም አሉት። አገረ ገዡም አትፍሩ፣ እናንተም አትሰደዱ፣ እኔ በፈቃዴ ልጄን እሰጣለሁ አላቸው። ሰዎቹም አገረ ገዡን መልካም ብለሃል አሉት። ጊዜውም ሲደርስ የአገረ ገዢውን ልጅ ለዚያ ዘንዶ ሰጧት። ከከተማውም አውጥተው እንደተለመደው ምግብ ልትሆነው ጫካ ውስጥ አኖሯት። ዘንዶውን ግን አላገኙትም ነበረ። ያን ጊዜ ከአራዊት ወገን የሚበላውን ለማደን ወደ ዱር ሄዶ ነበር። የአገረ ገዢውን ልጅም ትተዋት ወደ ቤታቸው ሄዱ። የቤሩት ሰዎች ልማዳቸው እንዲህ ነበርና አስቀምጠውለት ትተውለት በዛፉ መካከል አስቀምጠዋት ሄዱ። ንዑድ ክቡር ፍጡነ ረድኤት ሊቀ ሰማዕት ቅዱስ ጊዮርጊስም ወደ ቤሩት ሀገር በደረሰ ጊዜ በጫካዎች ሁሉ ሲዘዋወር የአገረ ገዢውን ልጅ ብቻዋን ተቀምጣ አገኛት። ከዚህ ምን ትጠብቂያለሽ ሲልም ጠየቃት። ያች ልጅም ቅዱስ ጊዮርጊስን ጌታ ሆይ ለአምላካችን ለደራጎን እንዲበላኝ ሰጥተውኛል አለችው። የአምላክሽ የደራጎን ግብሩ ምንድነው? የሆነውን ሁሉ ንገሪኝ እስኪ አላት። እርሷም እንዲሁ ነገረችው። ኃያሉ ኮከበ ልዳ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ማር ጊዮርጊስም አሁን የት ያለ ይመስልሻል አላት። እርሷም የሚበላውን አውሬ ሊፈልግ ሄዷል፣ እኔንም ሊበላኝ ተመልሶ ይመጣልና አንተንም እንዳይበላ ከዚህ ሂድ አለችው። ኃያሉ ቅዱስ ጊዮርጊስም ሰይጣን ያደረበት ይህንን ከይሲ እኔ አልፈራውም አላት። እርሷም እኔ ስመለከትህ ጺህም እንኳን ያላወጣህ ሕፃን ነህ፣ ከአምላካችን ከደራጎን አፍ ልጆቻቸውን ማዳን ከተሳናቸው ከቤሩት ሰዎች አንተ ትበልጣለህን አለችው። ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስም ከአማልክት ሁሉ የሚበልጠው ሰማይና ምድርን የፈጠረው አምላክ ያለ ከዚህ ከተረገመ አውሬ እርሱ ያድነኛል አላት። ከልጅቱ ጋር ይህንን ሲነጋገሩ